ዛሬ ስለ ፊዚካል ኳንቲቲ ስለ ቬክተር ኳንቲቲ ዲስከስ እናደርጋለን። ሁላችሁም ለመርከብ ቲዩብ አዲስ ከሆናችሁ ላይክ እንድታደርጉ፣ ሰብስክራይብ እንድታደርጉ፣ ሼር እንድታደርጉ ጠይቃለሁ። ዛሬ እንግዲህ ይህንን ርዕስ እንጀምራለን ማለት ነው። በተከታታይ አባውት ቬክተር ዲስከስ እናደርጋለን። ሁላችሁም በደንብ እንድትከታተሉ ጋብዛለሁ። እስኪ ሌትስ ስታርት እንግዲህ እንጀምር። ስለምን እንጀምራለን? መጀመሪያ ቬክተር ኳንቲቲ ቀጥታ ከመሄዳችን በፊት ሌታስ ሲ አባውት physical quantity. Physical quantity is a quantity which can be measured directly or indirectly. Then if the physical quantity is measured directly, that quantity is said to be a fundamental or a basic quantity. But if we need a mathematical equation, mathematical expression in order to express that physical quantity, that is derived, which is simply measured indirectly. ለምሳሌ በቀጥታ የሚለኩ እንደሆነ ፋንዳሜንታል ይባላሉ። ለምሳሌ ታይምን ለመለካት ዎች ይበቃናል። ምንድነው ሌንግዝን ለመለካት ሜትር እንጠቀማለን ወይ ሩለር እንጠቀማለን። እንደዚህ ሌሎችም ታይም ምንድነው ይሄ ማስን ለመለካት በተመሳሳይ መልኩ ኪሎ ቢም ባላንስ እንጠቀማለን ማለት ነው። በቀጥታ የሚለኩትን በአጠቃላይ ፋንዳሜንታል ወይም ቤዚክ እንላቸዋለን። ድራይቭድ የሚባሉት ማቴማቲካል ኢኩዌሽን የምንጠቀምና ፋንዳሜንታሎችን ተጠቅመን የምንገልጻቸው ከሆነ ፊዚካል ኳንቲቲ ምን ተብሎ ይጠራል ማለት ነው? derived physical quantity ብለን እንወስደዋለን ነው። እንግዲህ this classification is based on the way of measurement ነው ማለት ነው። ቀጥታ የሚለካ በተዘዋዋሪ በኢኩዌሽን ተጠቅመን የምንገልጻቸው እያልን ለሁለት እንከፍላለን ነው። the other classification is ቬክተር ኤንድ ስኬለር ብለን ለሁለት እንከፍላቸዋለን። በአጠቃላይ ፊዚካል ኳንቲቲ ለስንት ይከፈላል ማለት ነው? ፊዚካል ኳንቲቲ ለሁለት እንከፍለዋለን። አንደኛው ቬክተር እንለዋለን፣ ሁለተኛው ደግሞ ምን ይሆናል ማለት ነው? ስኬለር ኳንቲቲ ብለን እንገልጸዋለን ማለት ነው። so this classification is based on direction ይሆናል ማለት ነው። ሁሉም ኳንቲቲዎች ለመግለጽ መጠን ማለት ማግኒቲዩድ ኤንድ ዳይሬክሽን ያስፈልጋቸዋል ወይስ አያስፈልጋቸውም ከሚል አንፃር እንከፍላቸዋለን፣ ለሁለት እንከፍላቸዋለን ማለት ነው። እንግዲህ የመጀመሪያው ስኬለር ኳንቲቲ እንለዋለን። ስኬለር ኳንቲቲ is a kind of quantity, it's a quantity that has only magnitude. In order to express scalar quantity, we need a set of number plus a unit. በቃ ሌላ ተጨማሪ ነገር አያስፈልገንም። እነዚህ ስኬለር ኳንቲቲዎችን ለመግለጽ የምንፈልግ ከሆነ የሚያስፈልገን ነገር አንደኛው ሴት ኦፍ ነምበር ነው፣ ቁጥር ያስፈልገናል። ፕላስ ቱ ዛት ዩኒት ያስፈልገናል። እነዚህም በመጠቀም ሪፕሬዘንት የምናደርገው ከሆነ ኳንቲቲ ምንድነው ማለት ነው? ስኬለር ኳንቲቲ ነው ማለት ነው። ኦንሊ ማግኒቲዩድ ነው ያለው፣ አቅጣጫ የለውም። ለምሳሌ ከዚህ እስከ ሜክሲኮ፣ ከዚህ ስል አሁን ጀሞ ሆኜ ስለሆነ እንትን እያልኩ ያለሁት። ስለዚህ ከጀሞ ጀምሮ እስከ ሜክሲኮ ያለውን ርቀት ብትጠየቁ 6 ኪሎ ሜትር ይርቃል። ወይም እንግዲህ ምናልባት 7 ከሆነ 7 ኪሎ ሜትር ነው ትላላችሁ። ግን የሜክሲኮ መገኛ አቅጣጫ ዲስክራይብ ማድረግ ኤክስፔክት አይደረግም ማለት ነው። ስለዚህ እንደነዚህ አይነት ኤክስፕሬሽኖች እንደዚህ አይነት ኳንቲቲዎች ምንድናቸው ማለት ነው? ስኬለር ኳንቲቲስ ይባላሉ ማለት ነው። ታዲያ ስኬለር ኳንቲቲዎች የተወሰኑ ፕሮፐርቲዎች አሏቸው። የመጀመሪያው when we are subtracting and when we are adding a vector, scalar quantities, the result is going to be scalar and we have to follow the ordinary algebraic method. በቀጥታ አሁን ለምሳሌ ሶስት ሰዎች ቢኖሩና የሶስት ሰዎች እድሜ የአንደኛው 10 የሁለተኛው 7 የሶስተኛው ደግሞ 4 ቢሆን፣ ስለዚህ ጠቅላላ የነዛ ሰዎች እድሜያቸው ስንት ነው ቢባል ምንድነው የምናደርገው ማለት ነው? በቀጥታ መደመር 10 ሲደመር 7 ሲደመር 4 ይሆናል። በአንድ ላይ ስንወስደው ስንት ይሆናል ማለት ነው? 84 ይሆናል። ስለዚህ ኦርዲነሪ አልጀብሪክ ሜተድ ነው። ምንም የተለየ ሌላ አዲሽናል ሜተድ አያስፈልግም ማለት ነው። ስለዚህ አልጀብሪክ ሜተድ will be sufficient in order to determine the sum and the difference of scalar quantities እንላለን ማለት ነው። ሌላው ደግሞ ምንድነው? if you are multiplying two scalar quantities, the result is going to be scalar. For example, if you are multiplying 2 second with 2 second, for example, ሁለቱም ታይም ቢሆኑ ታይም ስኬለር ኳንቲቲ ስለሆነ የሁለቱ ፕሮዳክት 4 ሰከንድ ስኩዌር ብለን እንገልጸዋለን ማለት ነው። ሌላ ምንም ነገር የለውም። ስለዚህ ስለ ታይም ነበር ምናምን፣ አሁንም ታይም ነው፣ ሌላ ተጨማሪ ነገር የለም ብለን እንገልጻለን ነው። እና ስለዚህ በአጠቃላይ ምንድነው ማለት ነው? አልጀብሪክ ሜተድ ለመደመር ለመቀነስ በቀጥታ እንጠቀማለን። ሁለት ስኬለር ኳንቲቲዎችን የምናባዛ ከሆነ ሪዛልታቸው መልሶ ስኬለር ይሰጠናል ብለን እንወስዳለን ማለት ነው። የተለየ ሌላ ስኬል አያስፈልገንም ማለት ነው። እንግዲህ ስኬለር ከሆኑ ኳንቲቲዎች ውስጥ ጥቀሱ ብንባል እንደ ኤግዛምፕል ታይም፣ ቴምፕሬቸር፣ ፕሬሸር፣ ቮሊዩም፣ ዲስታንስ፣ ስፒድ፣ ኢነርጂ፣ ፓወር፣ ወርክ ደን፣ እነዚህ በሙሉ ምንድናቸው? ስኬለር ኳንቲቲዎች ናቸው ማለት ነው።
ስኬለር የተባሉበት ምክንያት ደግሞ ሁሉም የሚገለጹት ቁጥርንና ዩኒትን በመጠቀም ብቻ ስለሆነ ነው ማለት ነው። ስለዚህ በአጠቃላይ ስኬለር ኳንቲቲዎች እንደዚህ አይነት ባህሪ አላቸው ማለት ነው። ሁለተኛው ክላሲፊኬሽናችን ቬክተር ኳንቲቲ የምንለው ነው። ቬክተር ኳንቲቲ ኢዝ አ ኳንቲቲ has both magnitude and direction. In order to represent, in order to define a vector, in order to describe a vector, we need set of number plus we need a direction and plus we need a unit ማለት ነው። ስለዚህ እነዚህ ሶስቱ ነገሮች በጣም ኢሴንሻል ይሆናሉ ማለት ነው። ለምሳሌ ያክል የምናወራው ስለ ዲስፕሌስመንት ቢሆን የሆነ ቦታ ርቀት ለመግለጽ ከሆነ ያወራን ያለነው ስለዛ ዲስከስ ያደረግን ከሆነ ዲስፕሌስመንት ማለት መጀመሪያ ሴት ኦፍ ነምበር ያስፈልገዋል፣ ቁጥር ያስፈልገዋል። ካለንበት ቦታ እስከዛኛው ቦታ እስከ ሌላኛው ነጥብ ድረስ ያለውን ርቀት 10 ኪሎ ሜትር፣ 20፣ 100፣ 1000 ኪሎ ሜትር እያለን መግለጽ ቁጥር ያስፈልገዋል። ከዛ የምንገልጽበት ዩኒቱ ቅድም እንዳልኳችሁ አሁን ለምሳሌ ቅድም ስል ነበረ ኪሎ ሜትር ስል ነበር። ስለዚህ ዩኒት ያስፈልገናል ማለት ነው። ከዛ በዩኒት እና በቁጥር መግለጽ ብቻውን ቬክተር አያስብለውም። ስለዚህ ቬክተር እንዲባል አሁንም ከዚህ በተጨማሪ ምን ያስፈልገናል ማለት ነው? ዳይሬክሽን ይጨመራል ማለት ነው። ስለዚህ እነዚህን ሶስቱን ተጠቅመን የምንገልጽ ከሆነ ኳንቲቲያችን ቬክተር ነው ማለት ነው። ስለዚህ has both magnitude and direction እንላለን ማለት ነው። ባጭሩ ቬክተር በዚህ መልኩ ዲስክራይብ የሚደረጉ ናቸው። እንደው እንደ መነሻ የሚሆን some examples of vectors are we can say velocity, acceleration, force, torque, movamentum, impulse እንደነዚህ አይነት ኳንቲቲዎች ምንድናቸው ማለት ነው? ቬክተር ናቸው። ቬክተር ናቸው አልን ማለት ማግኒቲዩድ አላቸው፣ ፕላስ ቱ ማግኒቲዩድ ዳይሬክሽን አላቸው። ማግኒቲዩድ ማለት ሳይዝ ኦፍ ዳት ኳንቲቲ ማለት ነው። ምን ያህል መጠን አለው የሚለውን ሪፕሬዘንት የሚያደርግልን ነው። ዳይሬክሽኑ ሲሆን ደግሞ በየት አቅጣጫ የሚለውን በምስራቅ ነው፣ በምዕራብ ነው፣ በደቡብ ነው ወይስ ደግሞ በሰሜን ነው የሚለውን ያንን ዲስክራይብ የሚያደርግልን አቅጣጫ ያስፈልጋል ማለት ነው። የነዚህ ኮምቢኔሽን በዚህ መልኩ ኮምባይን አድርገን የምንገልጸው ከሆነ ኳንቲቲው ቬክተር ኳንቲቲ ነው ብለን መናገር እንችላለን ማለት ነው። ወደ ሌላው ስንሄድ ቬክተር በምን ሪፕሬዘንት ይደረጋል? ስኬለሮች ጀስት በቁጥርና በዩኒት ብቻ ሪፕሬዘንት ይደረጋሉ፣ በዛ ይገለጻሉ። ቬክተሮች ሲሆን የምንጠቀመው እነዚህ ነምበር፣ ዩኒት፣ ዳይሬክሽን ያስፈልገናል። ግን ሪፕሬዘንት የሚደረጉት በአሮ ይሆናል። we can represent a vector by using an arrow. The size of the arrow, the length of the arrow represents magnitude. The size of a given vector will be represented by the length of the arrow and the arrowhead indicates the direction of a vector ይሆናል ማለት ነው። ስለዚህ እቺ ጫፍ ላይ ያለችዋ ዳይሬክሽን ሪፕሬዘንት አድርጋለች፣ የሌንግዙ ደግሞ ማግኒቲዩድን ሪፕሬዘንት ያደርጋል ብለን መግለጽ እንችላለን ማለት ነው። ሌላው some properties እዚህ ጋር የተወሰኑ ፕሮፐርቲዎችን ማየት ይኖርብናል። ፕሮፐርቲስ ኦፍ ቬክተር ማለት ነው። ለምሳሌ የመጀመሪያው ፕሮፐርቲያችን ምንድን ነው ማለት ነው? When we are adding or subtracting two vector quantities, the result also vector ይሆናል ማለት ነው። ለምሳሌ ምን እንበል? ሁለት ፎርስን ብንደምረው መልሶ ፎርስን ይሰጠናል ማለት ለምሳሌ 4 ኒውተን 4 ኒውተን to the east ለምሳሌ ቢኖረን ሲደመር 8 ኒውተን to the east አሁንም ቢኖረን ብለን እንወስድ። ዳይሬክሽን አንድ አይነት ይሁን እና ስለዚህ ሁለቱን ስደምሯቸው ስንት ነው የሚሆነው? 12 ኒውተን ይሆናል። ዳይሬክሽኑስ ቱ ዘ ኢስት ይሆናል ማለት ነው። ስለዚህ በአጠቃላይ ሁለት ቬክተሮችን ደምረን ሪዛልቱን ቬክተር መልሶ ይሰጠናል ነው። ሌላው ቬክተር አዲሽን ላይ እንግዲህ ምን አለው? ቬክተር አዲሽን has a commutative property. When we say commutative property, we can change the place of two given vectors. አንዱን ቀድመን በኋላውን ብናስከትል ለምሳሌ እዚህ ጋር እንደጻፍነው 4 ኒውተን ሲደመር 8 ነው ያደረግነው። ገልብጠኑ ግን 8 ሲደመር 4 ብናደርገው ችግር የለውም። የቦታ ለውጥ ቬክተር አዲሽን ላይ ለውጥ የለውም፣ ምንም ችግር አይመጣም ነው። ግን ምንድን ነው ይሄ ፎር ሰብትራክሽን ሲሆን ሁለት ቬክተሮችን የምናቀናንስ ከሆነ ግን የቦታ ለውጡ ኮሚቴቲቭ ፕሮፐርቲ ስለሌለው ሰብትራክሽን ቦታ ማቀየራችን ልዩነት ያመጣል። ለምሳሌ እዚህ ጋር 4 ሲቀነስ ሲምፕሊ ጀስት ማግኒቲዩዱን ብቻ እንውሰድና ሲቀነስ 8 ኒውተን ስንት ይሆናል? መልሱ ኔጌቲቭ 4 ኒውተን ይሰጠናል። ግን ገልብጠን ከሆነ 8 ኒውተን ሲቀነስ 4 ኒውተን የሚሆን ከሆነ መልሱ ፖዚቲቭ 4 ኒውተን ይሆናል። ይህ ደግሞ ዳይሬክሽን ኔጌቲቭ ሪፕሬዘንት የሚያደርገው ኦፖዚት ኢን ዳይሬክሽን የሚለውን ስለሆነ ልዩነት አለው። ኔጌቲቭ 4 እና 4 እኩል ነው ማለት አንችልም። ስለዚህ በዚህ ምክንያት መቀነስ ምን አለው ማለት ነው? የለውም ማለት ነው። ኮሚቴቲቭ ፕሮፐርቲ የለውም። አዲሽን ግን ኮሚቴቲቭ ፕሮፐርቲ ያለው ብለን መግለጽ እንችላለን ነው። ሌላው የዚህ የቬክተር ፕሮፐርቲ ምንድነው?
when you are multiplying two vectors one by the other, the result will be vector or it can be also a scalar quantity. ሁለቱንም ሊሰጣችሁ ይችላል። at a time ማለት አይደለም ግን the result is depends on the type of product we use በዛ ዲፔንድ ያደርጋል። ለምሳሌ ሁለት አይነት ፕሮዳክት አለ። አንደኛው ክሮስ ፕሮዳክት ኦፍ ቬክተር እንለዋለን። ሁለተኛው ዶት ፕሮዳክት ኦፍ ቬክተር ብለን እንለዋለን ወይም ስኬለር ፕሮዳክት ይባላል። እና ለምሳሌ ወርክ ደንን የምትወስዱ ከሆነ ወርክ ደን ማለት ዲስፕሌስ ፎርስ ሲባዛ በዲስፕሌስመንት እዚህ ጋር እንደምታዩት እቺ ምንድነች? ዶት ነች። ዶት ፕሮዳክት የምንለው ከዚህ አንፃር ነው ማለት ነው። ሶ የሚሰጠን ሪዛልት ወርክ ደን ነው። የሁለቱ ፎርስ ቬክተር ኳንቲቲ ነው፣ ዲስፕሌስመንት ቬክተር ኳንቲቲ ነው። ሁለቱ ቬክተር ኳንቲቲዎች ተባዝተው ስኬለር ኳንቲቲ ወርክ ደንን ይሰጡናል ነው። እሺ ይሄ ስኬለር ነው ካለን፣ ሁለተኛው ደግሞ ቶርክ የሚባል ኳንቲቲ አለ። ቶርክ ምን አይነት ያው ወርክ ደንን ስለምታውቁት ብዬ ነው ከሞላ ጎደል ከዚህ በፊት ስለተማራችሁት ወርክ ደንን ታውቁታላችሁ። ወደ ቶርክ ስንመጣ ግን ቶርክ ማለት it is the turning effects of force ማለት ነው። ለምሳሌ በር ስትከፍቱና ስትዘጉ በማጠፊያው ላይ ተርን እንዲያደርግ እንደገና ስትከፍቱም ወደዛ እንዲመለስ የሚያደርግልን ፎርስ ኤክስፔሪየንስ ሲደረግ ኤግዚስት የሚያደርግ ይሄ ኳንቲቲ ምን ይባላል? ቶርክ ይባላል ማለት ነው። ታዲያ ፎርሙላችን የዚህ ደግሞ አር ክሮስ ኤፍ ነው የሚለው። አር ማለት ካይንድ ኦፍ ዲስፕሌስመንት ነው። ይሄ ፎርስ ነው የምታውቁት ነው። ስለዚህ አር ዲስፕሌስመንት ነው። ይሄም ዲስፕሌስ አንድ አይነት ናቸው ማለት እንችላለን። አንዳንድ ያው ራዲየስ የሚባለው ለሰርክል ስለሆነ ከዛ ኮንቴክስት አትዩት፣ ግን ተርን ስለሚያደርግ ተርን የሚያደርግበት አክሲሱ ጀምሮ ፎርስ ኤክስፔሪየንስ እስከተደረገበት ያለው ርቀት አር ተብሎ ይወሰዳል። ኢት ኢዝ ዲስፕሌስመንት ቬክተር ኳንቲቲ ነው። ከዛ የሁለቱ ክሮስ ፕሮዳክት እቺ ዶት ፕሮዳክት ነበረች፣ አሁን ግን ክሮስ ፕሮዳክት ይሆናል። የሁለቱ ብዜት ማንን ይሰጠናል? ቬክተር ይሰጠናል። ቶርክ ቬክተር ነው። ሁለቱ ዲስፕሌስመንት እና ፎርስ ተባዝተው በዶት ፕሮዳክት ግን ምን ሰጠን? ስኬለር ሰጠን። ስለዚህ ሁለት ቬክተር ኳንቲቲዎች ተባዝተው ቬክተር የመሆንም እድል አላቸው፣ ስኬለር የመሆንም እድል ይኖራቸዋል ማለት ነው። ግን ኖርማሊ ማትስ ላይ ስትማሩ ከዚህ በፊት ሁለት ሲባዛ በሁለት እና ሁለት ሲባዛ ዶት ቱ ምንም ልዩነት የለውም። ይሄም አራት ነው፣ ይሄም አራት ነው። ይሄ አልጀብሪክ ሜተድ ነው ይሄኛው። ቬክተር ፕሮዳክት እና ስኬለር ፕሮዳክት ግን ከዛ ይለያል። ስለዚህ ዶት የምትጠቀሙ ከሆነ ሪዛልቱ ስኬለር ነው፣ ክሮስ ፕሮዳክት የምትጠቀሙ ከሆነ ደግሞ ሪዛልቱ ቬክተር ነው ብለን እንወስዳለን ማለት ነው። ሌላው ሁለት ቬክተሮች ሌላ ፕሮፐርቲ እዚህ ጋር ምንድነው የምናየው? ሁለት ቬክተሮች ኢኳል ናቸው የምንለው መቼ ነው? when two vectors have the same magnitude and the same direction አንድ አይነት ማግኒቱድ አንድ አይነት ዳይሬክሽን ካላቸው ሁለቱ ቬክተሮች ኢኳል ቬክተርስ ተብለው ይወሰዳሉ። ለምሳሌ ይሄ ከዚህ እስከዚህ ያለው 2 ኒውተን ብንለው ፎርስ ነው ብለን እንወሰድና this is vector A and the other vector እዚህ ጋር ቬክተር B ቢኖረን አሁንም 2 ኒውተን ከሆነ look the magnitude is the same ቬክተር A እና ማግኒቱዳቸው የA ማግኒቱድ እና እቺ በአብሶሉት ቫልዩ ስናስቀምጠው ለቬክተር ማግኒቱድን ሪፕሬዘንት ያደርጋል። ስለዚህ ማግኒቱድ ኦፍ A is equal to magnitude of B ብለን በዚህ መልኩ እንገልጻለን። አንድ ክራይቴሪያ ተሟላ። ሁለተኛው ደግሞ ሁለቱም እንደሚያሳዩ ቱ ዘ ራይት ነው አቅጣጫቸው። ስለዚህ ሁለቱ ቱ ዘ ራይት ማግኒቱዳቸውን the same ከሆነ ሁለቱ ቬክተሮች ቬክተር A እና ቬክተር B ኢኳል ቬክተር ናቸው ብለን መናገር መውሰድ እንችላለን ነው። ሌላኛው ፕሮፐርቲ ደግሞ ምንድነው? in order to say two vectors are equivalent the magnitude should be equal but we doesn't consider without just considering the direction ማለት ነው። ማግኒቱዳቸው ብቻ እኩል ሆኖ ዳይሬክሽናቸው ግን ምንም አያገባንም። እኩልም አንድ አይነትም ሊሆን ይችላል፣ አንድ አይነትም ላይሆን ይችላል። ስለ ዳይሬክሽኑ አይመለከተንም። ስለዚህ ማግኒቱዱ ብቻ እኩል እስከሆነልን ድረስ ሁለቱ ቬክተሮች ኢኩቫለንት ቬክተር ናቸው ብለን መግለጽ እንችላለን ማለት ነው። ስለዚህ በአጠቃላይ ቬክተርና ስኬለር በዚህ መልኩ መለየት እንችላለን ማለት ነው። ከዚህ ቀጥሎ የምናየው ምንድነው? አሁን ታይፕስ ኦፍ ቬክተሮችን ይሆናል ማለት ነው። ቬክተር ምን አይነት ቬክተሮች ይኖሩናል፣ ምን አይነት ቬክተሮች አሉ የሚለውን ዲስከስ እናደርጋለን። ዜሮ ቬክተር ማለት ምን አይነት ቬክተር ነው? ዜሮ ቬክተር ቬክተር ሃዝ አ ማግኒቱድ ኦፍ ዜሮ ማለት ነው። ማግኒቱዱ ምን የሆነ ማለት ነው? ዜሮ የሆነ ዜሮ ማግኒቱድ። ይሄንን ካሟላ ቬክተራችን ዜሮ ቬክተር ይባላል ማለት ነው። ታዲያ ዜሮ ቬክተር ከሆነ ሪፕሬዘንት የሚደረገው በአሮ ሳይሆን በዶት ይሆናል። እንግዲህ እንደምታዩት ይሄ ነጥብ አቅጣጫ ወዴት ነው ብላችሁ ወዴት ነው ትሉኛላችሁ? ወደ ሁሉ just to any direction ማለት ይቻላል፣ ወይም ደግሞ has no directionም መባል ይችላል። ስለዚህ ዜሮ ቬክተሮች ምን አይነት ኔቸር ነው ያላቸው? ማግኒቱዳቸው ዜሮ የሆነ and represent የሚደረጉት በዶት አቅጣጫቸው any direction ወይም no direction ተብሎ የሚገለጽ ነው ማለት ነው። ወደ ሁለተኛው ቬክተር አይነት ስንመጣ ደግሞ ይሄኛው ቬክተር ደግሞ ማግኒቱዱ ዜሮ የሆነ ማለት ነው። ሶሪ ዋን የሆነ the magnitude is 1 ማለት ነው። ዩኒት by itself 1 ማለት ስለሆነ so unit vectors has a magnitude
ማግኒቲዩድ ኦፍ 1 ማለት ነው፣ አንድ ነው የሚሆነው። ታዲያ እዚህኛው ላይ እንግዲህ እንደየሌብሉ ይለያያል። ዩኒት ቬክተሮች ሪፕሬዘንት የሚደረጉት በአይ በጄ በኬ ሊሆን ይችላል። አይ ስንል ቬክተር ሃዝ ማግኒቲዩድ ኦፍ 1 ኢን ዘ ኤክስ ዳይሬክሽን ማለት ነው። ጄ ስንል ደግሞ ኢት ሪፕሬዘንትስ ዘ ቬክተር ኢን ዘ ዋይ ዳይሬክሽን ሃዝ ማግኒቲዩድ ኦፍ 1 ማለት ነው። ዜድ ስንል ኬ ስንል ደግሞ the vector has a magnitude of 1 in the k direction in the z direction ማለት እንችላለን ማለት ነው። ምክንያቱም ሁልጊዜ ሪፕሬዘንት የሚደረገው በኤክስ ዋይ ዜድ ስለሆነ ስፔሳችን የተዋቀረው በኤክስ ዋይ በ3 ዳይሜንሽን ስለሆነ this is x this is y and this is z axis ብለን እንወስዳለን። ስለዚህ በዚህ አቅጣጫ ያለው ቬክተር j ነው ዩኒት ቬክተር ማለት ነው። በዚህ አቅጣጫ ያለው i ነው፣ በዚህ አቅጣጫ ያለው ደግሞ ኬ ነው ብለን እንወስዳለን ማለት ነው። ስለዚህ ዩኒት ቬክተር እንግዲህ ማግኒቲዩድ 1 የሆነ ቬክተር እንደማለት ነው። ፍሪ ቬክተር የሄድን እንደሆነ ምንድነው ፍሪሊ ሙቭ የሚያደርግ ማለት ነው። ቬክተር ሙቭስ ፍሪሊ ሙቭ የሚያደርጉ ቬክተሮች ምን ተብለው ይታወቃሉ ማለት ነው? ፍሪ ቬክተርስ እንላቸዋለን። ታዲያ ዲስ ቬክተርስ ካን ትራቨል ኢን አ ስፔስ from a given point to the other point ማለት ነው። freely they can move freely ምንም ገደብ የለውም። ከአንድ ቦታ ተነስቶ ወደ ሌላ ቦታ ፍሪሊ ሙቭ ማድረግ ነው የሚችሉ ናቸው። ታዲያ እዚህ ፍሪ ቬክተር ላይ ግን መጠንቀቅ ያለብን when we are displacing a vector the magnitude and the direction of that given vector should not change it መቀየር የለበትም እዛው እንዳለ። ለምሳሌ ይቺ ቬክተር ከሆነች የወሰድናት ቬክተር ወደዚህ ፖይንት ስናመጣት ምን ልትሆን ትችላለች ማለት ነው? እዛው ቦታዋን የምትቀይረው እንጂ ሳይዟ መጠኗ መቀየር የለበትም። አቅጣጫዋን በዛው መጠን መቀየር የለበትም ማለት ነው። እንዲህ አይነት ባህሪ ያላቸው ቬክተሮች ፍሪ ቬክተርስ ብለን እንጠራቸዋለን ማለት ነው። ሌላኛው የቬክተር አይነት ፖዚሽናል ቬክተር የሚባል ነው። ፖዚሽናል ቬክተር ማለት ኢኒሻል ፖዚሽኑ ኦሪጂን የሆነ ማለት ነው። The initial point is on the origin የሆነ ይሄ ምን ይባላል ማለት ነው? ፖዚሽናል ቬክተር ይባላል። ለምሳሌ ኤክስ ዋይ ፕሌናችን ይቺ ኤክስ ዋይ ፕሌን ብትሆን ኢኒሻል ፖይንቷ የግድ ምን መሆን አለባት ማለት ነው? ኦሪጂን ላይ መሆን አለበት። ከዚህ ኦሪጂን ይነሳና ቱ አ ሰርቴን ዳይሬክሽን ትራቭል የሚያደርግ ከሆነ እንደዚህ አይነት ቬክተር ምን ይባላል ማለት ነው? ፖዚሽናል ቬክተር ተብሎ ይታወቃል ማለት ነው። እንግዲህ አንድን ቬክተር ፖዚሽናል ቬክተር እንዲሆን እና እንደዛ ለማድረግ ካስፈለገን ምን መሆን አለበት? መጀመሪያ ቬክተሩ ፖዚሽናል ፍሪ ቬክተር መሆን አለበት። ለምሳሌ ይችን ቬክተር አምጥተን እዚች ጋር እንገጥም እናደርጋታለን። ኢኒሻል ፖይንቷ ይች ነች። ይችን ኢኒሻል ፖይንት ኦሪጂን ላይ ታስቀምጣላችሁ፣ ዳይሬክሽኑ እና ማግኒቲዩዱ ሳይቀየር ማለት ነው። ስለዚህ ፍሪ ቬክተር ሳይሆን ፖዚሽናል ወደ ፖዚሽን ወይም ወደ ኦሪጂን ኢኒሻል ፖይንቱን መውሰድ አይቻልም ማለት ነው። ስለዚህ ፖዚሽናል ማለት ኦሪጂን ላይ የሚያርፍ ኢኒሻል ፖይንት ያለው ማለት ነው። ኮሊኒየር ቬክተር ማለት ደግሞ the vectors which are laying on the same line ማለት ነው። ቬክተሮች የተሰጡ ቬክተሮች በሙሉ አንድ ላይን ላይ የሚያልፉ እንደሆነ እነዛ ቬክተሮች ምን ይባላሉ? ኮሊኒየር ቬክተር ተብለው ይታወቃሉ። ለምሳሌ ይሄ ጀስት አንድ የተሰጠን ሬይ ነው ወይም ላይን ነው ብለን ብንወስድ እዚህ ላይን ላይ ሁለት ወይም ከዛ በላይ የሆኑ ቬክተሮች ሌይ ሊያደርጉ ይችላሉ። ለምሳሌ አንደኛው ቬክተር ይሄ ቢሆን this is vector a፣ ሁለተኛ ቬክተር ደግሞ እዚህ ጋር ሜቢ ኢን ዘ ኦፖዚት ዳይሬክሽንም ሊሆን ይችላል፣ ኢን ዘ ሴም ዳይሬክሽንም ሊሆን ይችላል። ይሄ ቬክተር ቢ ቢሆን ቬክተር ኤ እና ቬክተር ቢ ኮሊኒየር ቬክተሮች ናቸው ብለን መናገር እንችላለን። ምክንያታችን ምንድነው? ሁለቱም ቬክተሮች ኤ እና ቢ ሌይ ያደረጉት ኦን ዘ ሴም ላይን በመሆኑ ምክንያት ማለት ነው። ስለዚህ ኮሊኒየር ቬክተርስ አር ቬክተር which are they are lay on the same line ማለት ነው። concurrent vector ማለት ደግሞ a vector has the same starting point or the vector has the same terminating point የሆነ እንደሆነ ቬክተሩ ኮንከረንት ቬክተር ይባላል። ምን ለማለት ነው? ለምሳሌ እቺ ብትሆን ፖይንታችን ሁለት ቬክተሮች ወይም ከዛ በላይ የሆኑ ቬክተሮች አንደኛው ቬክተር ይሄ let's say this is vector a ቢሆን ሌላኛው ሁለተኛው ቬክተር በዚህ አቅጣጫ እንደዚህ ቢሆን this is vector b and the third vector may be in this direction act ቢደረግ እንደዚህ ቢሆን ይሄ c። ስለዚህ ቬክተር a b c እነዚህ ሶስቱም ወዴት ነው አቅጣጫቸው እያሳያል? toward the center point to the same point ማለት ነው። ስለዚህ
ሶስቱም ቬክተሮች ወደ አንድ አቅጣጫ አክት እየተደረጉ ወይም ደግሞ አቅጣጫቸው ወደዛ ስለሆነ ኮንክረንት ቬክተር ይባላል። በተቃራኒ ደግሞ አንድ ቬክተር ሁለት ወይም ከዛ በላይ የሆኑ ቬክተሮች ከአንድ ፖይንት ተነስተው ወደ ተለያየ አቅጣጫ የሚሄዱ ከሆነም ዳይቨርጅ የሚያደርጉ ከሆነም እነዚህ ቬክተሮች ምን ተብሎ ይታወቃሉ ማለት ነው? ኮንክረንት ቬክተርስ ይባላሉ። ስለዚህ the same point or away from the same point ቬክተሮቹ የሚሆኑ ከሆነ ኮንክረንት ነው። ኮፕላነር ማለት ደግሞ ቬክተር which is laying on the same plane ነው። ለምሳሌ ይሄ xy ፕሌን ላይ ይሄ ፕሌን ቢሆን እዚህ ፕሌን ላይ ሁለት ወይም ከዛ በላይ አንደኛው ቬክተር እንደዚህ ሊሆን ይችላል፣ ሌላ ቬክተር በዚህ መልኩ ይሄ ቬክተር ኤ ይሄ ቬክተር ቢ ቢሆን ሁለቱ ቬክተሮች አንድ ፕሌን ላይ ስለሚገኙ ምን ተብሎ ይታወቃሉ ማለት ነው? ኮፕላነር ቬክተር ብለን እንጠራቸዋለን ማለት ነው። እንግዲህ በአጭሩ ታይፕስ ኦፍ ቬክተር እነዚህ ናቸው። ታዲያ እዚህ ሌሰን ላይ አሁን በአጠቃላይ ልናይ የሞከርነው ምንድነው? አባውት ቬክተር ኳንቲቲ ነው። ጀነራሊ ኳንቲቲ ካን ቢ ክላሲፋይድ ኢንቱ ቱ based on direction and magnitude, which is scalar and vector. Vector quantities are a quantity which has both magnitude and direction. Scalar የምንላቸው ግን has only magnitude ይሆናል። ታዲያ ፕሮፐርቲዎች ስኬለር ኳንቲቲዎችም የቬክተር ኳንቲቲዎችም የራሳቸው ፕሮፐርቲዎች አሏቸው። ታይፕስ ኦፍ ቬክተሮችንም እንደዚሁ ለማየት ሞክረናል ማለት ነው።